አሸባሪው የህወሓት ቡድን በተለያዩ አካባቢዎች ወረራ እየፈጸመ ነው። በወረራዎችም አካባቢዎችም በተለይ በወረራቸው አካባቢዎች የሰብዓዊ መብቶችም ጥሰቶች እየተፈጸሙ መሆኑ ይታወቃል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ዶክተር ማና የዘገየ የሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪ እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ዶክተር። አመሰግናለሁ። እንግዲህ እርስዎ በተለይ የኋላ ታሪኮ የተማሩት በተለይ በዚህ በሰብዓዊ መብትና በዓለም አቀፍ ህግ ነውና በተለይ እነዚህ የአሸባሪ ህወሓት በማይካድራ በጋሊኮማ እና ጋዋላ ዜጎችን በጅምላ እንግዲህ ጨፈጨፈ ይገኛል። እነዚህ ወንጀሎች ከጦር ወንጀል አንጻር እንዴት ይታያል? እንግዲህ እርስዎ እንደ ባለሙያ እንዴት ያውታል? አመሰግናለሁ። እንግዲህ ያው የኔ ጦርነት ክስተት ከዓለም አቀፍ የጦርነት ህግ አንጻር ስንመለከተው በተዋጊዎች ላይ የሚጠረው ገደብ አለ። ጦርነት የራሱ ዲሲፕሊን አለው። ያንን ዲሲፕሊን ተከትሎ ነው ውጊያ የሚካሄደው። ይህም በተመለከተ ዓለም አቀፍ የሁማኒቴሪ ያለው ወይም ደግሞ የዚህ የጦርነት ወንጀል የሚመለከት ህግ አለ። ሌሎች ዓለም አቀፍ ህጎችም አሉ። እንደገና ከስተመሪ ኢንተርናሽናል ወይም ደግሞ ልማዳዊ ህግ የምንላቸው አሉ። ሶስት ህጎች ከሄግ ኮንቬንሽን እስከ ጀነራል ኮንቬንሽን ድረስ እና እስከ ሮም ስታቲት ድረስ ያሉ ህጎች አሉ። እነዚህ በድምር ውጤት ሁለትና ከዚያ በላይ የሆኑ ተፋላሚ ወገኖች በጦርነት ጊዜ ሊከተሏቸው የሚገቧቸውን ዲስፕሊኖች ወይም ደግሞ ስርዓቶች የሚመለከቱ ናቸው። ስለዚህ በዚህ ሂደት እነዚህ ተዋጊዎች ሊያከብሩት ከሚገባው የመጀመሪያው ግዴታ አንዱ ሲቪላያን ላይ ጉዳት አታክ ወይም ደግሞ የጦር ጉዳት አለማድረስ ነው። ይሄ ምን ማለት ነው? ታርጌታቸውን መለየታል ዲስክሪሚኔት ማድረግ አለባቸው ማለት ነው። ጠላት አላቸው፣ አይደንቲፋይድ የሆነ ጠላት። ስለዚህ ውጊያቸው ከዚያ ጋር ብቻ ይሆናል ማለት ነው። ከዚያ ውጭ ህጻናት ላይ፣ ኢንፍራስትራክቸር መሰረተ ልማት ላይ፣ ሆስፒታል ላይ፣ የእምነት ተቋማት ላይ ወይም ደግሞ በውጊያው ላይ ተሳታፊ ባልሆነ ማንኛውም የሲቪል ሰዎች ላይ ጥቃት መፈጸም የጦር ወንጀል ክራይምስ፣ ወር ክራይምስ ይባላል፣ ወይም በጦርነት ጊዜ የሚፈጸም ወንጀል ይሆናል ማለት ነው። ስለዚህ አሁን ይህንን አሁን የምናየውን ክስተት ስናየው በርካታ ከጠቀስነው ዓለም አቀፍ የጦር ህግ እና ከዓለም አቀፍ የሰብአዊ መብት ድንጋጌዎች ውጭ የሆነ በርካታ ወንጀሎች እየተፈጸሙበት ያለ ሁኔታ ነው ያለ እና ዝርዝሩ በጣም ዝርዝር ብዙ በርካታ መብቶች ናቸው የተጣሱት። የጦርነት ህግ ተጥሷል። ሁለተኛው ደግሞ መሰረታዊ የዜጎች መብቶችና ነጻነቶች የሚመለከቱ ዓለም አቀፋዊ የሰብአዊ መብቶችም በርካታ ድንጋጌዎች ተጥሰዋል ማለት ነው። ስለዚህ በዚህ ውስጥ የገባ ኦርጋናይዝ ያደረገ የመራ ወይም ደግሞ የተሳተፈ ማንኛውም በዚያ ቡድን ያለ አካል እነዚህ ወንጀሎች በመፈጸማቸው ምክንያት ተጠያቂ ይሆናል ማለት ነው። ይሄ በአሁኑ ሰዓት በተለይ ወር ክራይምስ፣ ክራይምስ አገንስት ሂውማኒቲ፣ ጄኖሳይድ እና ክራይም ኦፍ አግሬሽን የሚባሉ እነዚህ አራት ወንጀሎች በአሁኑ ሰዓት በዓለም አቀፍ ደረጃ እንደ ልማዳዊ ህግ የሚቆጠሩ ናቸው። ማንም ሀገር በግዛት ክልሉ ይህን ወንጀል የፈጸሙ ሰዎች ሲገኙ የመክሰስ እና የማስቀጣት አለዚያም ደግሞ የሌላ ሀገር መጥቶ እሱ ጋር ጥገኝነት ከጠየቀ አሳልፎ የመስጠትም ግዴታ አለበት ማለት ነው እና ወንጀሎቹ ምንም ማወላዳት ያስጠይቃሉ። የሀገራት ልምድንም ስናይ ከሁለተኛ ዓለም ጦርነት በኋላ ጀርመን ክራይምስ ኦፍ አግሬሽን የፈጸሙ በቶኪዮ ጃፓን፣ እንዲሁ ከዩጎዝላቪያ እነ ሩዋንዳ፣ ሴራሊዮን፣ እነ ኮንጎ ላይ ቅርብ ጊዜ ደግሞ ዳርፉር ሱዳን አልበሽሬን ሲኒየር ኦፊሻልስ እነዚህ ሁሉ በዚሁ የፈጸሟቸው ወንጀሎች ጥፋት ተብለው በዓለም አቀፍ የጦር ወንጀልና በስብና ላይ የሚፈጸሙ ወንጀሎች እንዲሁም ጄኖሳይድ በዘር ማጥፋት የሚያስከስሱ መሆኑን ከሀገራት ከተፈጸሙ ድርጊቶች ልምድ ማየት እንችላለን ማለት ነው። እሱ ዘርዘር ቢያደርጉልኝ በተለይ አሁን ከዚሁ ጋር ተያይዞ በዓለም አቀፍ ያለው ነገር እንዴት ነው የማስጠየቁ ሁኔታ የሚለውን ነገር ሰፋ አድርገው ቢለ አሁን ለምሳሌ ክራይምስ አጌንስት ሁማኒቲ ወይም ደግሞ ዋር ክራይም ስንል
እነዚህ ወንጀሎች ሁለት ወንጀሎች ራሳቸው የሚያቆቁሙት መስፈርት አለ። ለምሳሌ ዋር ክራይምስ ይባል የመጀመሪያው አርምድ አታክ መሆን አለበት። የታጠቁ ኃይሎች ኦርጋናይዝድ የሆነ ጥቃት ለማድረስ ሆን ብለው ከሚዋጉት ወይም ደግሞ ከሚያጠቁት ቡድኖች የሆኑ ማንኛውንም ሲቪሊያን ንብረት ሊሆን ይችላል፣ የሃይማኖት ተቋም ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ወይም ደግሞ ሂማኒታሪ አሲስታንስ የነሱ ፐርሰናሎች ሊሆን ይችላል። በርካታ ጉዳዮች አሉ። እነዚያን የፈጸመ እንደው ተጠያቂ ይሆናል። ስለዚህ አሁን ለምሳሌ የዳርፉር እንኳ አሁን በክስ ሂደት ነው ያለው። ያው አሁን ያለው የሱዳን መንግስትም አሳልፍ ያለ በሽር እንሰጣለሁ ብሏል። ዳርፉር ላይ አሁን የተፈጸመው ወንጀል ይሄ ነው። የሱዳን መንግስት የሚደግፋቸው ጃንጃዊ ሚሊሻ የተባሉ እዚያ ያሉ ዳርፈራውያን ያልታጠቁ በጦርነት ውስጥ ተሳታፊ ያልነበሩ ወገኖችን ከ1.2 በላይ የሚሆኑት ሞተዋል፣ ተፈናቅለዋል የሚል ሴኩሪቲ ካውንስል ያቋቋመው ኢንኳይሪንግ ኮሚሽን ያረጋገጠው ነው። በሱ መሰረት ክስ ቀርቦበታል። ስለዚህ ይህ የሚያሳየው ከዓለም አቀፍ የጦርነት ህግ ውጭ ወይም ደግሞ እሱ ከሚጠይቀው የጦርነት ሚንስ እና ሜትድ ውጭ በጦርነት ምክንያት በኮንፍሌክት በአረም ኮንፍሌክት ምክንያት ወንጀል የፈጸሙ ሰዎች ከተጠያቂነት አያመልጡም ማለት ነው። ይሄ ኢንተርናሽናሊ እየታወቀ በሀገራት ልምድ ቅድም እንዳለው ሩዋንዳንም አይተናል፣ ጄኖሳይድ የሩዋንዳ ጄኖሳይድ አይተናል፣ የሴራሊዮን የኮንጎ ማይተናል፣ የፎርመር ዩጎዝላቪያም ታይቷል። እና በርካታ ልምዶች አሉ። እንደዚህ አይነት ወንጀል ውስጥ የገቡ አካላት አይዘር በራሳቸው በታቋቋማቸው ፍርድ ቤቶች ወይም ደግሞ የዳኝነት ስርዓት ይጠየቃሉ፣ ወይም ደግሞ በዩን ሴኩሪቲ ካውንስል በሚያቋቁማቸው አድሆክ ትሪቡናልስ በጊዜያዊ ፍርድ ቤቶች እየተከሰሱ እየተቀጡበት ሁኔታ አለ። እና ይሄ አሁን እኛ ይሄን ወንጀል አስፋራስ ይሄ ወንጀል ከዓለም አቀፍ የጦር ሕግ በተጻራሪ ሁኔታ መፈጸሙ እስከተረጋገጠ ድረስ ማንም ሀገር እነዚህ ሰዎች ሊከሳቸው ይችላል። ሌላ ቦታ ቢሄዱም እዚህ ቢሆኑም ከተጠያቂነት ሊያመልጡ አይችሉም ነው። አሁን በተለይ የሽብር እንቅስቃሴዎቹን ቀጥለዋል። ሌሎቹም ይህን ለመመከት የሚደረጉ እንቅስቃሴዎችም አሉ። በተለይ አሁን ከመንግስትም ከህብረተሰቡም ከሌላውም አካላት ምንድን ነው የሚጠበቀው ይላሉ? እንግዲህ አሁን ጥያቄው ከዚህ በጦርነት ጊዜ ከሚፈጸሙ ወንጀሎች ያለፈ ነው ወይ? ጥያቄው ኩዌስችን ኦፍ ሰርቫይቫል ነው። የሀገርን ደህንነት ሉዓላዊነት በማስቀጠልና ባለማስቀጠል መካከል ያለ ነው። ምክንያቱም የጦርነት አሰላለፉንና በዚያ በኩል ያለውን ሂደት ስንመለከት ከሚጠበቀው በጦርነት ጊዜ ሊፈጸሙ ከሚገባቸው ተግባሮት ወጣ ያለ ነው። አላማው ሰፊ ነው ማለት ነው። ስለዚህ እያንዳንዱ ዜጋ ይህንን በጥልቀት ማየት አለበት ማለት ነው። ጊዜ አሁን የአንድ አካባቢ ወይም የአንድ ማህበረሰብ ችግር አይደለም ማለት ነው። ያ ኢትዮጵያ ሁሉንም ኢትዮጵያዊ ኮንሰርን የሚያደርግ አገርንም እንደ አገር የሚመለከት ነው። ከመንግስት ጋር እንኳ የተለየ ልዩነት ቢኖርህም እንኳ ለሀገርህና ለራስ ህልውና ስትል ከመንግስት ጋር መቆም ግድ የሚልብ ሰዓት ነው ማለት ነው። ስለዚህ አሁን የአስተሳሰብ የአመለካከት ወዘተ ሳይሆን በሰላም የመኖር ልጅ የማሳደግ እንደ ሀገር የመቀጠል የኢትዮጵያን ህልውና የማስቀጠል ጥያቄ ነው ማለት ነው። እና ሁሉም ሰው በተቻለ መጠን ይህንን ወረራና ይህንን ህገወጥ ቡድን የመክታት ከመንግስት ጋር ሆኖ የመታገል ወዘተ ግዴታ ነው ያለበት። ሌላ ምርጫ ያለ አይመስለኝም። ዞሮ ዞሮ ጉዳቱም ከፍተኛ ነው። እስካሁን የደረሰው ጉዳት ወደፊት ሊመጣ የታሰበውም ጉዳት ቅድም ሰው እንዳሉት ወረራውም የጦርነት ስትራቴጂውና ዘዴውም እየተወሳሰበ ነው። ስለዚህ ለዚህ የሚመጥን ወይም ከሱ ልፍ ያለ እርምጃ ወስዶ ጦርነቱን በአጭሩ መግታት መጨረስ እኔ ግድ የሚል ይመስለኛል። በዚህ አይነት ሁኔታ ረጅም ጊዜ በዚህ ጦርነት ውስጥ ከቆየነ ምናልባት ያልተጠበቀ ውጤትም ሊመጣ ይችላል እና አሁን የመቋጨት የማሸነፍ ፍላጎትን ብቻ ሳይሆን የመጨረሻ ኦፕሽን ውስጥ መግባት ያለበት ይመስለኛል መንግስትና ዜጎች። ዶክተር ማና እየዘገየ እዚህ ስቱዲዮችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን። አመሰግናለን። መልካም ጊዜ።